ሰላም ሰላም የተወደዳችሁና የተከበራችሁ የእሸት ቲዩብ ቻናል ቤተሰቦች በሙሉ እንዴት ናችሁ? እንዴት ቆይታችኋል? ሁሉ ደህና፣ ሁሉ ሰላም? እግዚአብሔር ይመስገን እኛ ጋር ሁሉ መልካም ነው፣ ሁሉ ሰላም ነው። ዛሬም በአዲስ ቪዲዮ መተናል። እንግዲህ እስከ ቪዲዮ ማብቂያ አብራችሁ እንድትቆዩ ግብዣችን ነው። በዚህ ቪዲዮ ልናጋራችሁ የወደድ ነው ይህ የምታዩትን ዳቦ በመጥበሻ የተጋገረ እና በእርሾ ብቻ ያለምንም ተጨማሪ ግብአት በእርሾ ብቻና ነጭ የፍርኖ ዱቄት ማለት ነው። በዛ የተጋገረ ልክ በኦቭን የተጋገረ ዳቦን የሚያስንቅ ጣዕሙ ልዩ የሆነ አበሳሰሉን እንግዲህ ዩት ኬክ የመሰለ ዳቦ ነው እና እንዴት አድርገን በቀላሉ ማዘጋጀት እንደምንችል የሚያስረዳ ቪዲዮ ነው። እንግዲህ በድጋሚ እስከ ቪዲዮ ማብቂያ እንድትቆዩ አብራችሁን ግብዣችን ነው። ለዛም ደግሞ ከልብ እናመሰግናችኋለን። እንግዲህ ወደዚህ ቻናል አዲስ የመጣችሁ ካላችሁ ሰብስክራይብ በማድረግ ይህንን ቻናል ተቀላቀሉ፣ ቤተሰብ ይሁኑ። እንዲሁም ነባር ቤተሰቦች ሀሳብ አስተያየታችሁን በመስጠት አበረታቱ፣ ደግፉ። እንዲሁም ሼር በማድረግ እንድታበረታቱ ላለው ወደ ቪዲዮ አዘገጃጀት እንሄዳለን። በመጀመሪያም የምጠቀመው 350 ግራም የሚሆን ነጭ ዱቄት ማለት ነው፣ የፍርኖ ዱቄት ለሁሉም አላማ የሚሆን የፍርኖ ዱቄት አይነት ነው። በመቀጠልም ደግሞ ደረቁን እርሾ እጨምራለሁ። እንዲሁም አንድ ማንኪያ የሚሆን ጨው፣ እርሾም አንድ ማንኪያ፣ አንድ የሻይ ማንኪያ የሚሆን የጨመርኩት ጨውም በተመሳሳይ መጠን፣ እንዲሁም ጥቁር አዝሙድ ነው። ጥቁር አዝሙዱ እንግዲህ ለጣዕም ነው፣ ቆንጆ ቃና እንዲኖረው ስለሚረዳ ነው። ማንፈልግ ከሆነ አለመጨመርም እንችላለን። ነገር ግን ጥቁር አዝሙድን ዳቦ ላይ አካተን ስንጠቀሙ ስናበስለው የሚሰጠውን ጣዕም ታውቃላችሁና በተለይ ድፎ ዳቦ ስንጋግር አምባሻም ቢሆን የተለያየ የዳቦ አይነቶች ላይ ጥቁር አዝሙድን ስንጨምር በጣም ቆንጆ ጣዕም እንዲኖረው ያደርጋል እና በተጨማሪም ደግሞ በጣም ዘርፈ ብዙ ጥቅሞች አሉት ጥቁር አዝሙድ። ስለዚህ በዚህ አይነት ሂደት እንደዚህ አካተን ብንጠቀመው ጥቅሙንም እንድናገኝ እንዲሁም ደግሞ የምናዘጋጀው ዳቦ ቆንጆ ጣዕም እንዲኖረው ይረዳል ማለት ነው። በዚህ ሂደት ውሃ የሚበቃንን ውሃ እየመጠንን እንጨምራለን ማለት ነው። እንደ ዱቄቱ ብዛት ዱቄቱን እንግዲህ በጣም ትልቅ የሆነ ዳቦ ለመጋገርም ከፈለግን አነስ ያለም ከሆነ ያው ውሃው የዱቄቱን ብዛት ይመጥናል ማለት ነው። ከዛ በተረፈ ግን ሌላ ምንም እንዳያችሁት ምንም ተጨማሪ ነገር ያካተትነው የለም እና በውሃ ብቻ በዚህ ሂደት እናቦካለን እና በደንብ እያሸን ማለት ነው። እንግዲህ ጓንት አድርጌ እያቦካው ያለውት ለሴፍቲ ነው። ያው በጓንት ሊጥ ስናቦካ አይመችም፣ እንደ ልብ ለማብካትም አይመችም፣ የታወቀ ነው። ግን ያው ለሴፍቲ ብንለብስ ይሻላል በሚል ነው። በተለይ እንደዚህ ሊጥ ነገሮች አንዳንድ ነገሮች ላይ ስናቦካ እንዲሁም ደግሞ በካሜራ ፊት በተለይ እንደዚህ ስናደርግ አንዳንድ ሰዎች አስተያየት የሚሰጡ አሉ፣ ደስ የማይላቸው አሉ እና ሰውም ደስ ስላለው ስላላለውም ሳይሆን ለሴፍቲ ለጥንቃቄ ማንኛውንም ነገር ስንሰራ ጓንት አድርገን ቢመችም ባይመችም ጓንት አድርገን መጠቀሙ መልካም ነው እላለሁ። እና በዚህ ሂደት ውሃው የሚበቃው መስሎ ከታየን በጣም ሳይደርቅ እንደዚህ አይነት ሂደት ካለው ከዛ በተረፈው በእጅ በደንብ እናቦካዋለን ማለት ነው። እንግዲህ ለ5 ደቂቃ የሚሆን ያህል እናቦካለን። እንግዲህ ውዶች ያው ዳቦ ስንጋግር የተለያዩ ነገሮችን አካተን ዳቦ ላይ እንጋግራለን። እንቁላልም ሊሆን ይችላል፣ ዮጎርት እርጎ ማለት ነው። እንዲሁም ደግሞ ወተትም ሌላም ነገሮችን ዳቦን ለመጋገር አካተን ያማረና በጣም ቆንጆ የሆነ ዳቦ መጋገር ይቻላል። ነገር ግን ያንን ሁሉ ነገር ሳናካትት በእርሾ ብቻ ልክ እነኛን ሁሉ ነገሮች አካተን የሰራ ነው የሚመስለው ዳቦ የሚመስል ዳቦ መጋገር እንደሚቻል ለማስረዳት የሚያስረዳ ቪዲዮ ነው በአጠቃላይ ማለት ነው። እና እንግዲህ የእናንተንም ሀሳብ አስተያየታችሁን ተሞክሮ ልምዳችሁንም በኮሜንት አስቀምጡልን እላለሁ። በዚህ ሂደት በደንብ ካሸነው በኋላ ለ30 ደቂቃ ነው የማቆየው ማለት ነው። ምክንያቱም ሙቀት ስለሆነ አሁን በብዛት ያለንበት አካባቢ ሙቀት ስለሆነ 30 ደቂቃ ውስጥ ይቦካል ማለት ነው። ለማብካትም የተጠቀምነው ውሃው
ትኩስ አይደለም ወይ ለብ ያለም አይደለም፣ ኖርማል ውሃ ነው የተጠቀምኩት። ነገር ግን ያው ቶሎ እንዳልኳችሁ በ30 ደቂቃ ውስጥ እንደዚህ ቦክተዋል ማለት ነው። ክረምት ሲሆን በቅዝቃዜ ጊዜ 1 ሰዓት እና ከዛም በላይ ይቆያል እንደዚህ ለመብካት ቅዝቃዜው ስለሚይዘው ማለት ነው። እና አሁን እንዳልኳችሁ ሙቀት ስለሆነ ከዛ አንፃር ወዲያው ይቦካል እና አንዴ እንደዚህ ከቦካልን ብዙ ባናቆይ፣ ምክንያቱም ይቆመጥጣል የዳቦ ቃናውም ሲቆመጥጥ ጥሩ አይመጣምና አንዴ በዚህ መልኩ ከቦካልን በኋላ መጥበሻችን ላይ ዘይት እንግዲህ ቀብተንም ባንቀባም እንደ መጥበሻችን ሁኔታ ከታች እንዳይዝ ይረዳል በሚል ነውና ያንን ካደረግን በኋላ ሊጡን በመጥበሻው ላይ አድርገን እንደገና ለ10 ደቂቃ ወይ 5 ደቂቃ የሚሆን ከድነነው እንተወዋለን ማለት ነው፣ ትንሽ ብድግ እስኪል ድረስ። ከዛም በመቀጠል ነው እሳት ላይ አድርገን የምናበስለው ለማብሰል ዝግጁ የሚሆነው ማለት ነው። እና እየተጠቀምኩ ያለሁት መጥበሻ ትልቅ ነው። እንግዲህ አነስተኛ መጥበሻ ቢሆን ይመረጣል። ነገር ግን ይሄን መጥበሻ ስለምወደው ነው እኔ እና አነስተኛ መጥበሻ መሆኑ ዳቦውን ስብስብ አድርጎት ዝርግ ሆኖ ሳሳ እንዳይል ወፈር ያለ ቅርጹን የጠበቀ እንዲሆን ያደርጋል ማለት ነው። እና እኔ የተጠቀምኩት መጥበሻ በጣም ትልቅ ሰፋ ያለ ከመሆኑ የተነሳ ለ10 ደቂቃ እንዳልኳችሁ ከድኜ ስለምተወው በዛ ቆይታ ራሱ የባስ እየተለጠጠ እየሰፋ ይሄዳል ማለት ነው። እና አነስተኛው መጥበሻ ቢሆን ይበልጥ ተመራጭ ነው። ከዛም መጥበሻም የመረጥኩበት ምክንያት እኔ በመጥበሻ የሚጋገሩ ዳቦዎች ልክ በኦቭን ተጋግረው ከተጋገሩት ዳቦዎች ጣዕሙ በጣም የበለጠ ስለሆነ በጣም ስለምወድ ነው። እና በዚህ ሂደት እንግዲህ እሳት ላይ ጥጄዋለሁ ማለት ነው። ዝግ ባለ የእሳት መጠን እሳት ላይ ጥደነው ከዛ ያው መጥበሻው ስስ ከሆነ ሊያርብን ይችላል። ግን ወፈር ያለ መጥበሻ ከሆነ ቶሎ ቶሎ ቼክ ማድረግ አለብን። እና እኔ እንደውም የተጠቀምኩት መጥበሻው ስስ የሚባል አይደለም፣ ግን ቶሎ ያው እንደዚህ ሆኗል እና ግን ያው ደርሼበታለሁ። እና ውዶች እናንተን ለማነቃቃት ይረዳል በሚል ነው ለማስተማር ሳይሆን። እና በዚህ ቻናል ላይ በጣም ጎበዞች አላችሁ፣ ባለሙያዎች አላችሁ። ከልብ እናመሰግናችኋለን እናከብራችኋለንም። እና ይህንንም ቻናል ስለምታበረታቱ ስለምትደግፉም በጣም እናመሰግናለን። እና እርስ በርስ ብንበረታታ እጅግ መልካም ይሆናል ማለት ነው። እና በዚህ ሂደት ዳቦ በ20 ደቂቃ ባልሞላ ጊዜ ውስጥ በስሏል ማለት ነው። ምክንያቱም እንዳያችሁት መጥበሻው ምንድነው ትልቅ ስለሆነ ሊጡን ልጥጥ ስላደረገው ዳቦ የሳሳ እንዲሆን አድርጓል። ከዛ አንፃር ለመብሰልም ብዙ ደቂቃ አልፈጀም። ዳቦ መጠኑ ይሄ ወፈር ያለ ከሆነ ደግሞ ይበልጥ እሳቱንም ዝግ አድርገን ደቂቃውም ደግሞ ከ20 ደቂቃም በላይ ሊወስድ ይችላል። ዝግ ባለ በደንብ እስኪበስል ውስጥ ለውስጥ ወፍራም ከሆነ ማለት ነው። እና ይህ ስስ ስለሆነ ቶሎ ደርሶልናል ማለት ነው። እና ጣዕሙ ልነግራችሁ አልችልም። በእርሾ ብቻ የተጋገረ ዳቦ አይመስልም። በጣም ቆንጆ ነው። ይህም የሆነበት ምክንያት አንደኛ አቦካካችንም ነው። ሁለተኛ ደግሞ በመጥበሻ የሚሰሩ ነገሮችና ለምሳሌ በድስት ስንሰራና በመጥበሻ ስንሰራ አንድ አይደለም። ጣዕሙ የመጥበሻው ማንኛውም ነገር በመጥበሻ ስንሰራና በድስት ጣዕሙ እንደሚለያይ ሁሉ ልክ ዳቦም በመጥበሻ ስንሰራው በጣም ቆንጆ ይሆናል። እና እንዳያችሁት በጣም ነው የበሰለው። በጣም ደስ ይላል። ልክ እንደ አምባሻ ሳይዝ ሆኗል ማለት ነው። አምባሻ አይደለም ግን እንደ አምባሻ ሳይዝ ሆኗል ማለት ነው። ያም የሆነ ያው ከመጥበሻ የተነሳ ነው። እንግዲህ ይሄን ይመስላል የዛሬ ቪዲዮውን እስካሁን ድረስ ስለተከታተላችሁ ከልብ እናመሰግናለን። እንዲሁም ደግሞ ይህንን ቻናልም በድጋሚ እንድታበረታቱ በትህትና ጠይቃለሁ። ስለምታበረታቱም ከልብ እናመሰግናለን። ሼር ስለምታደርጉ በኮሜንትም በላይክም ስለምትደግፉ ከልብ እናመሰግናለን። አሁንም ድጋፋችሁ አይለይ እና እኔም እሸትን ለማበረታታት ነው። እንግዲህ የኔን ድምጽ የምታውቁ ታውቃላችሁ። ይህ ቻናል ግን የእሸት ቲዩብ ቻናል ነው እና አሁንም ሰፖርት አድርጉ እላለሁ። በያላችሁበት ሰላማችሁ ብዝት ይበል። እንዲሁም ደግሞ በቀላሉ ዳቦ እንደዚህ ጋግራችሁ ተመገቡ። ጊዜ ሳይፈጅ ወጪም ምንም በቃ ብዙ ፕሮሰስም ሳይኖረው በቀላሉ በፍጥነት የሚደርስ ዳቦ ነው።
በድጋሜ ይህን ቪዲዮ ስላያችሁ ከልብ አመሰግናለሁ። ባይ ባይ።